ሰላም ጤና ይስጥልኝ የጆም ሌክቸር ተከታታዮች እንዴት ናችሁ? እንግዲህ ዛሬ ስለ ዊንዶው ፎርም አፕሊኬሽን እናያለን። እንግዲህ ዊንዶው ፎርም አፕሊኬሽን አንዱ ራፒድ አፕሊኬሽንን ዲቨሎፕ ለማድረግ የምንጠቀምበት ፍሬምወርክ ነው። እንግዲህ ራፒድ አፕሊኬሽን ማለት አንድ ሪች የሆነ ዩዘር ኢንተርፌስ ሪች የሆነ ዊንዶው አፕሊኬሽን በቀላሉ ዲቨሎፕ ለማድረግ የምንጠቀምበት ወይ ነው ራፒድ የምንለው። ስለዚህ ራፒድ አፕሊኬሽን በቀላሉ ዲቨሎፕ ለማድረግና አፕላይ ለማድረግ የምንጠቀምበት ፍሬምወርክ ነው ዊንዶው ፎርም አፕሊኬሽን ምንለው። እንግዲህ ዊንዶው ፎርም አፕሊኬሽን ማለት እንግዲህ በሲ ሻርፕ ወይም ደግሞ በቪዥዋል ቤዚክ በመጠቀም ዲዛይን የምናደርግበት ፍሬምወርክ ነው። በቀላሉ አንድን ኢምፖርታንት የሆነ ዲስክቶፕ አፕሊኬሽን ዊዝን ዊክ ሊሆን ይችላል ወይ ደግሞ በፈለግንበት በአጭር ጊዜ ውስጥ የምንፈልገውን ሶፍትዌር ዲስክቶፕ አፕሊኬሽን ዲቨሎፕ ለማድረግ የምንጠቀምበት ነው ማለት ነው። ስለዚህ ዛሬ የዊንዶው ፎርም ኢንትሮዳክሽን እናያለን ማለት ነው። እንግዲህ እንደተለመደው ለቻናል አዲስ ከሆናችሁ ሰብስክራይብ ካልሆናችሁ ደግሞ ላይክ በማድረግ ላልደረሳችሁ ልጆች ታደርሱልኛላችሁ ማለት ነው። እንግዲህ ዊንዶው ፎርም አፕሊኬሽን የተለያዩ ኮንቴንቶች አሉት ያው እዚህ ሌክቸር ላይ ማየት ያለብን ማለት ነው። የመጀመሪያው ዊንዶው ፎርም ቤዚክስ የሚሉት ነው። እንግዲህ ዊንዶው ፎርም ምንድነው ወይ ቤዚክ ኮንሴፕቱን የምናይበት ነው ማለት ነው። ሌላ ክሬት ኤንድ ዲዛይን ፎርምስ ማለት ነው። እንግዲህ ቪዥዋል ቤዚክ ወይ ደግሞ ቪዥዋል ስቱዲዮ የራሱ የሆነ አውቶማቲካሊ ጀነሬት የሚያደርግልን ፎርም አለ። ላይክ እዚህ ጋር የምታዩት ፎርም እንግዲህ ራሱ ቪዥዋል ስቱዲዮ ጀነሬት የሚያደርግልን ፎርም ነው። ይህንን ፎርም እኛ በፈለግነው ሜተድ ምን አይነት ዲዛይን መያዝ አለበት በሚለው በራሳችን ኢንተረስት ዲዛይን እናደርጋለን ማለት ነው። ስለዚህ ዲዛይን ስናደርግ የምንጠቀማቸው ፎርም ፕሮፐርቲዎች አሉ። ላይክ እዚህ ጋር የምታዩቸው እዚህ ጋር የፎርም ፕሮፐርቲስ አለ። እነሱን በመጠቀም ዲዛይን እናደርጋለን። ኢምፖርታንት የሆነ ፎርም የዩዘር ኢንተርፌስ በዚህ ፎርም በመጠቀም ዲዛይን እናደርጋለን። ይህ ሁለተኛው ኮንሴፕታችን ነው ማየት ያለብን ማለት ነው። ከዛ ሶስተኛው አድ ኮንትሮልስ ማለት ነው። እንግዲህ እንደምታዩት እዚህ ጋር በሌፍት ሳይድ ቱል ቦክስ ምትላለች። እንግዲህ ቱል ቦክስ ምንድነው? የተለያዩ የፎርም ኮንትሮል የያዘች ቦክስ ነች። ስለዚህ ከዚህ ውስጥ ያሉ ቦክሶችን በማምጣት የራሳቸውን ፕሮፐርቲ በመስጠት የራሳቸውን ኮንትሮል ዲዛይን በመስጠት ኮንትሮል ፕሮፐርቲ በመስጠት የራሳችንን ኮንትሮል አድ እናደርጋለን ማኒፑሌት እናደርጋለን ማለት ነው። ይሄ እንግዲህ በሶስተኛ ደረጃ በደንብ ማየት ያለብን ፖይንት ነው። ሌላ ኢቨንት ሃንድሊንግ ፎር ኮንትሮልስ ነው። እንግዲህ ኢቨንት ሃንድሊንግ ማለት አንድን ኮንትሮል ክሊክ በመናረግበት ጊዜ የሚመጡ አክሽኖች አሉ። ስለዚህ እነዛ አክሽኖች እንዴት መምጣት አለባቸው ደግሞ አንዱን በተን ክሊክ በመናረግበት ጊዜ አውትፑቱ ምን መምሰል አለበት የሚለውን የምናስቀምጥበት ነው። እንግዲህ ኢቨንት ሃንድሊንግ ማለት ነው። እዚህ ጋር እንግዲህ ኮድ ነው የምንሰራው። ኮድ እንሰራለን ለእያንዳንዱ በተን ወይም ደግሞ ያስቀመጥናቸው ኮንትሮሎች ላይ ኮድ እናስቀምጣለን ማለት ነው። ይሄ እንግዲህ ኢቨንት ሃንድሊንግ ኢምፖርታንት ፖይንት ነው። እንግዲህ አክሽን ሃንድሊንግ ማለት ነው ደግሞ አክሽን ሪስፖንስ መስጠት ወይም ደግሞ የተለያዩ በተኖች ያስቀመጥናቸው ኮንትሮልስ ፋንክሽናል እንዲሆኑ የምናደርግበት ወይ ነው። እንግዲህ ኢቨንት ሃንድሊንግ ፎር ኮንትሮልስ የሚለው እንግዲህ እኛው በአራተኛ ደረጃ ላይ በደንብ የምናየው ነው። ሌላ ትሪ ኤንድ ፒክቸር ቦክስ ኮንትሮል ነው። እንግዲህ አሁን እዚህ ጋር የተለያዩ ሜኑስ ወይም ሜኑ ስትሪፕ ስናስቀምጥ የምናየው ነው። እንግዲህ አንድ ክሊክ በመናረግበት ጊዜ የራሳቸው የሆነ ሃይድ ወይ ደግሞ በትሪ ዌይ ኦፍ ሜኑ ዲዛይን የምናስቀምጥበት ነው። ይኛውም እንግዲህ አናዘር በደንብ ማየት ያለብን ፖይንት ነው። ሌላ እንግዲህ የላስት ዋን መልቲፕል ፎርም ኮላቦሬሽን ነው። እንግዲህ እዚህ ጋር ምንድነው ለምሳሌ አንድ ሶፍትዌር ዲዛይን በመናረግበት ጊዜ የተለያዩ ኮምፖነንቶች አሉ፣ የተለያዩ ክላሶች ይኖሩታል አንድ ሲስተም ማለት ነው። ሙሉ ሲስተም ከሆነ እነዛ ክላሶች ደግሞ የራሳቸው የሆነ ፎርም ይኖራቸዋል። ፎርም 1 ፎርም 2 ምናምን ያልን እንግዲህ እነዚህ ፎርሞች ደግሞ አንዱ ከሌላው ጋር ኮሙኒኬት ማድረግ ሲጀምሩ ነው እንግዲህ ኮላቦሬሽን የምንለው። ስለዚህ ኮምፖነንት እነዚህ ፎርም ሪሌሽንሺፕ ሰጠን ዲዛይን የምናደርግበት ወይ ነው። እንግዲህ የመጨረሻው በደንብ ማየት ያለብን ፎርም ነው። እንግዲህ እነዚህ በዚህ ኮንሴፕት ላይ ወይ ደግሞ ዊንዶው ፎርም አፕሊኬሽን ላይ ወይም ራፒድ አፕሊኬሽን ላይ ማየት ያለብን ፖይንቶች ናቸው። እንግዲህ እነዚህን ዋን ባይ ዋን እያየን እንሄዳለን ማለት ነው። ዛሬ ዊንዶው ፎርም ቤዚክስ የሚለውን በደንብ እናያለን ማለት ነው። እንግዲህ ዊንዶው ፎርም ቤዚክስ እንግዲህ ዊንዶው ፎርም ዩዘር ኢንተርፌስ ፍሬምወርክ ነው ፎር ቢልዲንግ ዊንዶው ዲስክቶፕ አፕሊኬሽን ነው። እንግዲህ ዲስክቶፕ አፕሊኬሽንን ዲቨሎፕ ለማድረግ ዲዛይን ለማድረግ
with a short period of time በአጭር ጊዜ ውስጥ ዲስክቶፕ አፕሊኬሽን ዲዛይን ለማድረግ የምንጠቀምበት ነው እንግዲህ ዊንዶው ፎርም አፕሊኬሽን ማለት it's a productive way to create desktop application based on the visual design provided in the Visual Studio. እንግዲህ አሁን visual design የምንለው ፎርም ነው እንግዲህ Visual Studio በአውቶማቲካሊ በመንከፍትበት ጊዜ የራሱን ፎርም ጀነሬት ያደርግልናል ያንን ጀነሬት የተደረገ ፎርም ተጠቅመን በራሳችን ወይ የራሳችን ሶፍትዌር ዲዛይን ክሬት እናደርግበታለን ማለት ነው so it's so productive ነው በጣም በቀላል ወይ ሶፍትዌር ዲዛይን ለማድረግ ዲስክቶፕ አፕሊኬሽን ሶፍትዌር ዲዛይን ለማድረግ የምንጠቀምበት ፍሬምወርክ ነው እንግዲህ functionally such as like drop and drag drag and drop placement of visual control እንግዲህ አንዱ የቪዥዋል ስቱዲዮ ወይ ነው ዊንዶው አፕሊኬሽን ቀላል የሚያደርገው ወይ ድራግ እና ድሮፕን መጠቀም ነው እንግዲህ ኮንትሮልስ ያልኳችሁ ላይክ እንደ ቴክስት ቦክስ እንደ በተን እንደ ሌቭልስ ነተላዩ ቼክ ቦክስ ራዲዮ ቦክስ እነዚህ የምንላቸው ነገሮች በሙሉ just drag ያደርግን ወደ ፎርሙ ላይ አድ እናደርገው ያው ሶፍትዌር ዲዛይናችን በጣም ቀላል የሚያደርግልና ከሌላው አንፃር ስናየው ራፒድ አፕሊኬሽን ዲቨሎፕመንት ሊያስብል የሚችለው ይሄ ነው በቀላሉ ድራግ ኤንድ ድሮፕ አድርገን መስራችን ስለምንሰራ ማለት ነው እንግዲህ Windows Form application support a broad set of application development features like the control, graphics, data binding and user interface እንግዲህ አሁን ምንድነው ከሌሎቹ ለየት የሚያደርገው በቀላሉ እነዚህ ነገሮች ሰፖርት ማድረግ መቻሉ ነው እንግዲህ ላይ ግራፊክስ አድ ማድረግ እንችላለን ኮንትሮልስ ምንላቸው ላይ የተለያዩ ኮንትሮሎችን ድራግ ኤንድ ድሮፕ ማድረግ እንችላለን ዳታ ባይንዲንግ ወይ ዳታ ኮሙኒኬሽን ዳታ ፍሎውን ማስቀመጥ እንችላለን ዩዘር ኢንተርፌሳችንን ዩዘር ኢንተርፌስ ፍሬንድሊ ወይ ደግሞ ፋሚሊያር የሆነ ቀላል የሆነ ዩዘር ኢንተርፌስ በጣም ኢንተረስቲንግ የሆነ ዩዘር ኢንተርፌስ ዲዛይን ማድረግ ይችላል ይሄ እንግዲህ አንዱ ከዊንዶው ፎርም አፕሊኬሽን የምናገኘው ፊቸር ነው then እንግዲህ Windows Form application you develop graphical rich application እንግዲህ graphically rich የሆነ ሶፍትዌርን ዲዛይን ማድረግ እንችላለን like እንደ ዲፕሎይ ለማድረግ አፕዴት ለማድረግ and ስራችንን ለመስራት በጣም ቀላል የሆነ ዩዘር ፍሬንድሊ የሆነ ዩዘር ኢንተርፌስ ግራፊካል ሪች የሆነ ዩዘር ኢንተርፌስ ዲዛይን ማድረግ እንችላለን ማለት ነው እንግዲህ በጣም important concept ነው እንግዲህ Windows Form application can access the local hardware and file system of the computer when we app will run ማለት ነው እንግዲህ አፕሊኬሽኑ ራን ያለ ባለበት ሰዓት ሎካል ሃርድዌር እና ፋይል ሲስተማችን ሼር አድርገን ጀስት የምንፈልገውን ታስክ መስራት እንችላለን ነው የሚለው እንግዲህ በጣም ኢምፖርታንት የሆነ ኮንሴፕት ነው ከዊንዶው ፎርም አፕሊኬሽን ልናገኘው የምንችለው ምን ማለት ነው so እንግዲህ ዊንዶው ፎርም just like it's a set of manageable libraries የተለያዩ ላይብራሪዎችን ማኔጅ አድርጎ የያዘ የተለያዩ ላይብራሪዎችን የያዘልን ነው እንግዲህ ይህ ላይብራሪ simplify common application tasks like እንግዲህ common አፕታክስ ማለት እንግዲህ ሪዲንግ ኤንድ ራይቲንግ ፋይል ሲስተም ማለት ነው እንግዲህ እነዚህን በቀላሉ ማኒፑሌት ለማድረግ ይጠቅመናል ማለት ነው እነዚህ ጋር ማኔጅድ ላይብራሪ ወይ ደግሞ ሴት ኦፍ ላይብራሪስ ዊንዶው ላይ የምናገኛቸው ማለት ነው እንግዲህ አንዱ እንግዲህ የዊንዶው ፎርም አፕሊኬሽን በጣም ሲምፕል ሊያሰኘው የሚችለው ፊቸር ነው ሌላ እንግዲህ Windows Form application it's a form of visual surface that means the interface ማለት ነው እንግዲህ ኢንተርፌስን በቀላሉ ዲስፕሌይ ለማድረግ የምንጠቀምበት ነው and Windows Form application contain a variety of controls የተለያዩ ኮንትሮሎችን አድ ማድረግ ይችላል ለምሳሌ እዚህ ጋር ያስተቀመጠው ቴክስት ቦክስ አለ እንደ በተንስ አለ and drop down ቦክስ አለ ራዲዮ በተን አለ ኢቨንት ዌብ ፔጅ አለና ብዙም አሉ በጣም በቱል ቦክስ ውስጥ የተቀመጡ ነምበር ኦፍ ኮንትሮልስ አለ እነዛ ኮንትሮሎች ሴት ነው እንግዲህ እነዛን ኮንትሮሎች ድራግ ኤንድ ድሮፕ ያደረግን ዊንዶዋችን ላይ ወይ ፎርማችን ላይ ምንፈልገውን ዲዛይን እየሰጠን መስራት እንችላለን ማለት ነው በጣም ግራፊካል ሪች የሆነ ዩዘር ኢንተርፌስን ዲዛይን ማድረግ የምንችላቸው ናቸው እንግዲህ እዚህ ጋር የምታዩቸው ኮንትሮልስ ያላቸው ማለት ነው እንግዲህ የዊንዶው ፎርም የተለያዩ ቱል ስትሪፕ ኤንድ ሜን ስትሪፕ ይጠቀማል እንግዲህ ቱል ስትሪፕ እና ሜን ስትሪፕ ምንላቸው የተለያዩ ቱል ባርን እና ሜኑን ኢንተግሬት ለማድረግ የምንጠቀምበት ነው እንግዲህ ላይክ ስራችን ስንሰራ እናየዋለን that contain text and image እና image ወይም ቴክስትን መጠቀም እንችላለን ላይክ የተለያዩ ሜኖችን ወይ ደግሞ የተለያዩ ቱሎችን ሪፕሬዘንት ለማድረግ ማለት ነው ዲስፕሌይ ሳብ ሜኑስ ላይክ ቅድም ትሪ ያለው ወይ ደግሞ የተለያዩ ሳብ ሜኖችን
ማኒፑሌት ለማድረግ ላይክ ሜኑ ስትሪፕን መጠቀም አለብን ወይ ደግሞ ቱል ስትሪፕን መጠቀም አለብን and other host controls like እንደ ቴክስት ቦክስ ወይም ኮምቦ ቦክስ በሜኑ ውስጥ ያስቀመጥን የተለያዩ ኮንተንቶች ወይም አይተሞች ዲስፕሌይ እንዲደረጉ ማድረግ እንችላለን እንግዲህ እነዚህ ያው ከዊንዶው ፎርም ላይ የምንጠቀማቸው ቱሎች ናቸው ቱል ስትሪፕ እና ሜኑ ስትሪፕ በጣም ኢምፖርታንት ናቸው እነዚህም ያው ፋይሊንግ ስትራክቸር ለመጠቀም የሚያገለግሉ ማለት ነው Okay, ሌላ እንግዲህ ምንድነው if you need to create your own custom user interface element የተለየ የራሳችሁን ኢንተርፌስ መጠቀም ከፈለጋችሁ ዲዛይን ማድረግ ከፈለጋችሁ you can draw namespace containing large section of class to render lines circles or other that means ማለት ምንድነው የእናንተን ከስተማይዝ የሆነ ሶፍትዌር ዲዛይን ማድረግ ከፈለጋችሁ የራሳችሁን የሆነ በራሳችሁ መንገድ ፋሚሊያር የሆነ ዩዘር ኢንተርፌስ ክሬት ማድረግ ከፈለጋችሁ የምትፈልጉትን ቱል ማግኘት ትችላላችሁ ማለት ነው ከዊንዶው ፎርም ላይ ቪዥዋል ስቱዲዮ ባይ ሰልፍ እነዚህ አይነት ላይብራሪ ሴት ነው ስለዚህ እነዚህ ላይብራሪስ የምናገኛቸው ቱሎች በመጠቀም የምትፈልጉትን ዩዘር ኢንተርፌስ ዲዛይን ማድረግ ትችላላችሁ ማለት ነው እዚህ ጋር እንግዲህ እንደ ኤግዛምፕል ያስቀመጥኩት ነው that means ምንድነው እዚህ ጋር የምታዩቸው በሌፍት ሳይድ ቱልስ ናቸው የተለያዩ ቱሎች አሉ እዚህ ጋር በተን ቼክ ቦክስ እና በጣም ብዙ ቱሎች አሉ እነዚህ ቱሎች ድራግ ኤንድ ድሮፕ በማድረግ እዚህ ጋር መጣው ደግሞ ፎርማችን ነው ላይክ ቪዥዋል ስቱዲዮን በመንከፍትበት ጊዜ ባይ ኢትሰልፍ ጀነሬት የሚያደርግልን ፎርም ማለት ነው ፎርም ዲዛይናችን ነው ስለዚህ ፎርም ዲዛይን እዚህ ጋር ቱሎችን ድራግ ኤንድ ድሮፕ ያደረግን እዚህ ያስቀመጥን ምን ፈልገው ዩዘር ኢንተርፌስ ዲዛይን እናደርጋለን ማለት ነው እንግዲህ እዚህ ጋር ሳምፕል በተን ነች ከዚህኛው እቺ በተን ወስጄ እዚህ ጋር ድራግ አድርጊያታለሁ then እቺ በተን እንግዲህ የራሷ ፕሮፐርቲ ሰጣታለሁ የራሷ ኢቨንት ሃንድሊንግ ኮንትሮል አስቀምጥላታለሁ እና ብዙ ፊቸሮችን አድ እናደርግላታለን ራሷን ዲዛይን ሰጣታለን ማለት ነው ስለዚህ እንግዲህ ምንድነው በቀላሉ ዩዘር ኢንተርፌሳችንን ዲዛይን ለማድረግ የምንጠቀምበት ራፒድ አፕሊኬሽን ዴቨሎፕመንት ፍሬምወርክ ነው እንግዲህ ዊንዶው ፎርም ማለት እንግዲህ እነዚህ ነገሮች ከእንግዲህ በኋላ ላይክ ፕራክቲስ ያደረግን እየሰራ ነው የምንሄደው ይሄ ዛሬ ያስቀመጥኩት ጀስት እንደ ኢንትሮዳክሽን ፊውቸራችን ነው Thank you